ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሀዘኔን ለመግለጽ ነው። ሰው ያየ አይኑ ያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳን የማያደርጉት ነው። አይ አደርጉ ዲሃይደ ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው። እና የባሰ የሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የሆነ ነው ያለው። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ። እኔ እስከ አሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁ።